እንደምን አላችሁ ተማሪዎች? ይህ የ11ኛ ክፍል ምዕራፍ 2 ክላይሜት ክላሲፊኬሽን ኦፍ ወርልድ እያየን ያለ ነው። በዚህ ውስጥ ዛሬ ሌሰን 3 የምናተኩረው በዋናነት የኮፐን ክላይሜት ክላሲፊኬሽንን እና የሞዲፋይድ የሆነውን የኮፐን ክላሲፊኬሽንን ልዩነታቸውን ሁለቱን ትኩረት ሰጠን ነው የምናየው። ተማሪዎች ቻናሉ አዲስ ከሆናችሁ ሰብስክራይብ ማድረጉን እንዳትረሱ፣ እንዲሁም ምለቃችሁ ቪዲዮ ቶሎ ቶሎ እንዲደርሳችሁ ለሌሎችም እንዲደርስ ላይክ እና ሼር እንድታደርጉ ጠይቃችኋለሁ። አሁን የኮፐን ሞዲፋይድ የሆነው የኮፐን ክላሲፊኬሽን ምንድን ተብሎ ነው የሚጠራው? ኮፐን ጌገር ክላሲፊኬሽን ይባላል። ኦልሞስት ኮፐን በ1900ዎቹ አካባቢ ነው ይህንን የስኪም የሰራው። ጌገር ደግሞ እንደዚሁ ሌላ ክላይማቶሎጂስት ነው። በ1960ዎቹ አካባቢ ነው እንደገና ሞዲፋይድ ያደረገው የኮፐንን። ስለዚህ የዚህ ላይ እንግዲህ መጽሐፋችሁ ላይ የሚያስቀድመው የከረንት ኮፐን ኬገር ክላሲፊኬሽን ኦልሬዲ ሞዲፋይድ የሆነው እና ፊውቸር ኮፐን ኬገር ምንድን ነው ልዩነታቸው የሚለውን ትንሽ ገለጻ ያደርጋል። እና ከረንት ኮፐን ኬገር ክላሲፊኬሽን ሞዲፋይድ የሆነው it did not consider the rising levels of greenhouse gases in the atmosphere. So ግሪንሃውስ ኢፌክት አካባቢ ላይ በቀጣይ ላይ በኤንቫይሮንመንቱ ላይ የራሱን አስተዋጽኦ ለውጥ ሊያደርግ ይችላል። ሆኖም ግን ይሄን ኮንሲደር አላረገም ነው የከረንት ኮፐን ኬገር ክላሲፊኬሽኑ። ፊውቸሩ ግን it provide information on possible spatial changes in regional climatic zones under climatic changes which caused by the rising level of greenhouse gases in the atmosphere. So የፊውቸር ኮፐን ኬገር ክላሲፊኬሽን ይሄንን የግሪንሃውስ ኢፌክት እየጨመረ መሆኑን በዚህ ምክንያት ደግሞ የተለያየ የክላይሜቲክ ቼንጅ እንዳለ እና ክላይሜቲክ ዞኑም እንደሚቀይር ታሳቢ ያደረገ አስተሳሰብ ነው። ይሄን ክላሲፊኬሽን አይ ቲንክ እዚህ ማፕ ላይ ማየት እንችላለን። ይሄ አሁን ድረስ እየተጠቀምንበት ያለ ነው የሞዲፋይድ የሆነው ኮፐን ኬገር ክላይሜት ክላሲፊኬሽን ነው። ይሄ የምታዩት የካርታ whereas this one is ከቀጣይ ከ2000 እስከ 2001 ድረስ ዓመተ ምህረት ድረስ እስከዛ ድረስ ይሆናል ተብሎ የሚጠበቀው እንደዛ አይነት ይኖራል ተብሎ የሚጠበቀው እንደምታዩት የኢንቴሪየር እና ቴምፕሬት ክላይሜቱ ሰፊ ዲፈረንስ ያሳያል። ይሄ ማለት በግሪን ጋዙ ኢፌክት ምክንያት ክላይሜቲክ ቼንጅ ዞኑ ይቀየራል ማለት ነው። እዚህ ላይ እንደምታዩት አሜሪካ ላይ እንደምታዩት ይሄኛው እዚህ ላይ እንደሚሰፋ ይታያቸዋል። ይሄኛውም እዚህ አውሮፓ ላይ ይሄ በዚህ ልክ ነበር፣ በኋላ ግን እንደዚህ ይሰፋል። እዚህ አካባቢም እንደምታዩት ልዩነት አለ። እዚህ ላይ አካባቢ ኢቭን ኢኳቶሪያል ሬንፎረስት አካባቢም እዚህ ላይ እንደምታዩት ይሄ እንግዲህ ወደፊት የዲቱ ግሪንሃውስ ኢፌክት የሚመጣው ተጽዕኖ የክላይሜቲክ ዞኑ ሊቀይረው እንደሚችል የሚያሳይ ነው ማለት ነው። እንግዲህ ቅድም እንዳልኳችሁ ኬገር ሩዶልፍ ኬገር የሚባለው ክላይማቶሎጂስት altered the Köppen classification system in 1961 to improve the alignment of climate zones and biomes. ይህንን በተሻለ ሁኔታ የኮፐንን ክላይሜት ክላሲፊኬሽን እንደገና በተሻለ መልኩ ክላይሜቲክ ዞኖች እና ባዮሜሶቹ ሚት እንዲያደርጉ በትክክል ለማድረግ ጥረት ያደረገ ክላይማቶሎጂስት ነው። by merging appropriate first, second and third order subdivisions modified Köppen ኬገር climatic types are produced. እንግዲህ የምታስታውሱ ከሆነ የኮፐን ክላሲፊኬሽን ኤቢሲዲኢ ብሎ ነው በአምስት በዋናነት ክላይሜቲክ ዞኖችን የሚከፍላቸው። ወደ ሩዶልፍ ኬገር ግን ስንመጣ ግን እነዚህን እንደገና ፈርስት ሌተር፣ ሰከንድ ሌተር እና ሰርድ ኦርደር እያለ ሰብዲቪዥን እንደገና ይሰራላቸዋል ማለት ነው። ስፔሲፊክ ያደርገዋል ማለት ነው። ሞዲፋይድ ያደርገዋል ኦር ራቲፋይድ ያደርገዋል። እንደገና በደንብ አድርጎ እያጠራ በጣም ዲቴል በሆነ መልኩ ጥናት በሆነ መልኩ ዞኖቹን ይሰራል ማለት ነው። to classify regional climates more precisely, those primary or first የምንላቸው ABCDE ያልናቸው ማለት ነው climatic types were subsequently classified into second and third order subdivisions. በዚህ መልኩ ሰከንድ እና ሰርድ ሰብዲቪዥን እንደገና በመከፋፈል የተሻለ ፕሪሳይስ የሆነ ማፕ እንዲኖረን ኦር ክላይሜቲክ ዞን እንዲኖረን
ኦር ባዮማስ እንዲኖረን አድርጓል ማለት ነው ኬገር። እንግዲህ በዋናነት የዘ ኮፐን ክላይሜት ክላሲፊኬሽን ኤንድ ዘ ኮፐን ኬገር ሞዲፋይድ ክላሲፊኬሽን አር ቦዝ synthesizer to categorize the world's climates based on temperature, precipitation, seasonal pattern። ስለዚህ ሁለቱም አንድ የሚያደርጋቸው ነገር both systems used category world climate based on temperature እና precipitation and seasonal pattern ይህን መሰረት በማድረግ ቤዚካሊ ቴምፕሬቸር እና precipitation መሰረት በማድረግ ነው ወርልድ ክላይሜትን ክላሲፋይ ያደርጉ ማለት ነው። አንድ የሚያደርጋቸው አንዱ ነገር ይሄ ነው። ግን ልዩነቱ while the two systems are similar, the modified version often referred to as the Köppen-Geiger ይባላል። ሞዲፋይድ የሆነው ቨርዥኑ includes some adjustments and refinements to the original Köppen system። ስለዚህ የተሻለ ማሻሻያ አድርጉበታል። ቅድም እንዳልኳችሁ በተለያየ መልኩ ክላሲፋይ አድርጎታል ማለት ነው። እንግዲህ ምንድነው ልዩነታቸው? በኮፐን ክላሲፊኬሽን እና በኮፐን ኬገር ሞዲፋይድ ክላሲፊኬሽን መካከል ያለው ልዩነት ምንድነው ካላችሁ በእነዚህ መሰረት ልንከፋፍለው እንችላለን። አስፔክቶቹ ከክሬተሩ ማነው፣ ክላይሜቲክ ዞኑ የት ነው የሚያቃጥለው፣ ሰብዲቪዥኖቹ፣ ቴምፕሬቸር፣ ዴፊኒሽኑ፣ ፕሬሲፒቴሽን ክራይቴሪያው፣ ሲዝናል አጀስትመንቱ፣ አፕሊካቢሊቲውን፣ ሞደርን ማፕ፣ ዳታ ሪፕሬዘንቴሽን ኤንድ ዩዚንግ ሞደርን ስተዲስ እነዚህን ታሳቢ አድርገን የኮፐን ክላሲፊኬሽን እና የኮፐን ኬገር ሞዲፋይድ ክላሲፊኬሽንን ማነጻጸር እንችላለን ማለት ነው። እስቲ ክሬተሩን ነው። the Köppen classification the first developer by ዋልድሚር ኮፐን ነው። በ1884 አካባቢ ነው። የኮፐን ኬገር ሞዲፋይድ ግን ሞዲፋይድ ባይ ሩዶልፍ ኬገር ዊዝ አፕዴትስ ኦቨር ታይም እንግዲህ በተለያየ ዘመን አፕዴት ሆኗል። ሚድል ቲውን ሴንቸሪ ላይ 1960 ቅድም እንዳልኳችሁ 61 አካባቢ ላይ ሞዲፋይድ የተደረገ ነው ይሄ የኮፐን ኬገር ሞዲፋይድ ክላሲፊኬሽን ማለት ነው። ክላይሜቲክ ዞን ካየነው ሁለቱም ሜን ክላይሜቲክ ዞን የሚባሉትን ኤቢሲዲኢን ይወስዳሉ። ኮፐንም ኮፐን ኬገርም ሁለቱም እነዚህ ሞዴሎቹ ሁለቱም ሞዲፋይድ ክላሲፊኬሽን ስኪሞቹ ሁለቱም ይወስዳሉ፣ በአምስት ይከፍላሉ። ዘን ሰብዲቪዥኖች ላይ እንግዲህ ይሄኛው ይሄ ዘ ኮፐን ዩዝስ a system of 3 or 4 letters to subdivide the main zones በዚህ መልኩ ከፋፍሏል። የኮፐን ኬገርም እንደዛው ከፋፍሏቸዋል። some basic structure but with more refined criteria for some regions such as temperature and precipitation pattern ይሄም ከፍሏል በአራት ከሶስት ወይም አራት ፊደሎችን አንድ ላይ በማድረግ ክላይሜቲክ ዞኖችን ለመፍጠር ሞክሯል ከሜን ዞኖች ጋር በማቀናጀት ማለት ነው። ሆኖም የዚህኛው ኮፐን ኬገር ደግሞ የተሻለ ደግሞ ሪፋይንድ አድርጎታል ማለት ነው። ተጨማሪ በተለይ የቢ ግሩፕ የምንለው ላይ ቢ ዞን የምንለው ላይ ድራይ የሚባለው ላይ ዴዘርት ላይ እሱ ላይ በተለይ እስከ 4 ድረስ የሄደበት ሁኔታ ነው ያለ ማለት ነው። በተለየ ሁኔታ ቴምፕሬቸር ዴፊኒሽኑን ካየነው ኮፐን ሪሌይስ ኦን ቤዚክ ቴምፕሬቸርስ ዳታ ለምሳሌ አቨሬጅ መንዝሊ ቴምፕሬቸርን ዋናው አኑዋል አቨሬጅ እነዚህ የሚባሉትን ቤዚካሊ ይጠቀማል። የቴምፕሬቸሩ ላይ ካየነው የኮፐን ኬገር ደግሞ ይሄ ኢንኮርፖሬትስ ሞር ዲቴይልድ ቴምፕሬቸር ኤንድ ፕሬሲፒቴሽን ዳታ ማለት ነው። ለምሳሌ ስፔሲፊክ ቴምፕሬቸር ትሬሾልድ ፎር ድራይ ክላይሜቶች ለምሳሌ ቅድም እንዳልኳችሁ ለቢ በተለይ ቴምፕሬቸርን በጣም ድራይ የሆነውን ክላይሜት ስፔሲፊክ አድርጎ ዲቴይል ትሬሾልድ ይሰራለታል ማለት ነው። ሶ ዲቴይልድ የሆነ ዳታ ይጠቀማል ማለት ነው ይሄኛው ይሄ then precipitation ላይ ካየነው የኮፐን he uses the precipitation to evaporation ratio to determine the boundaries of dry climate ስለዚህ ቢ በተለይ ቢ ላይ precipitation to evaporation ratio ይሰራል ማለት ነው። whereas the Köppen ኬገር refines the precipitation criteria accounting for differences in seasonal precipitation and evapotranspiration rate ስለዚህ ይህንን ሲዝናል የሆነውን ነገር ኮንሲደር ያደርጋል ማለት ነው። በሲዝናል ፕሬሲፒቴሽን እና ኢቫፖትራንስፓይሬሽን ሬቱን ዲፈረንሱን እሱን አይቶ ነው ማለት ነው። ሶ ሲዝናል አጀስትመንት ካየን ለስ ኤምፋሲስ ኦን ስፔሲፊክ ሲዝናል አጀስትመንት ለስ ኤምፋሲስ ነው የሚሰጠው። ይሄኛው ደግሞ ሞር ፕሪሳይስ አጀስትመንት ፎር ሲዝናል ቫሪዬሽን በበጋና በክረምት በበልግ
በመኸር መካከል ያሉ ሲዝናል ቫሪዬሽኖች ሞር ፕሪሳይስ ለማድረግ ሞክሯል የኬገሩ። ይሄኛው ግን ብዙም ትኩረት አልሰጠውም ኮፐን ማለት ነው። ስለዚህ በኮፐን ኤግዛክት በጋ መቼ ነው፣ በልግ መቼ ነው እንደዚህ የምንላቸው፣ ጸደይ፣ ክረምት የምንላቸው በግልጽ ያስቀምጣቸዋል ማለት ነው። አፕሊካቢሊቲ ላይ ስናየው በወርልድ ማፕ ላይ ስናየው ሞደርን ማፕ ላይ ኦልደር ዳታ ኤንድ ለስ ፕሪሳይዝ ፎር ሞደርን ዩዝ ነው። ይሄኛው የኮፐን ክላይሜት ክላሲፊኬሽን ኦልድ ነው፣ ዳታውም ኦልድ ነው፣ ለስ ፕሪሳይዝ ነው ማለት ነው። አኪሬሲውን ካየ ነው። ይሄኛው ኮፐን ኬገር is more refined and widely used in the modern climate mapping, often used in large scale climate studies and mapping. so አሁን በጣም እየተጠቀምነው የምንጠቀመው ይሄኛው ኮፐን ኬገር ሞዲፋይድ ክላሲፊኬሽን ነው ማለት ነው። ይሄኛው ኦልድ ነው ዳታው። ዳታ ሪፕሬዘንቴሽን ስናይ often uses basic maps or models. Here uses more detailed high resolution climate maps and models, especially in the large scale. so ይሄኛው ቤዚክ የሆኑ ማፖችን ኦር ሞዴሎችን የሚጠቀመው፣ ይሄኛው ግን ዲቴይልድ የሆነ ማፖችን ይጠቀማል ማለት ነው። ሃይ ሪዞሉሽን ክላይሜት ታይፕ ማፖችን ይጠቀማል። ሞደርን ዩዝስ ኢን ሞደርን ስተዲስ ለስ ኮመንሊ ዩዝድ ኢን ኢትስ ኦሪጂናል ፎርም ፎር ግሎባል ማፒንግ ቱዴይ። ሶ ይህን ብዙም አሁን የምንጠቀመው አይደለም። ዘ ኮፐን ኬገር ሲስተም ዋይድሊ ዩዝድ ኢን ሞደርን ኢንቫይሮንመንታል ኤንድ ክላይሜቲክ ስተዲስ ፓርቲኩላርሊ ኢን ጂአይኤስ ኤንድ ክላይሜቲክ ሞዴልስ። እነዚህ ይለያያሉ ማለት ነው። ኮፐን ክላይሜቲክ ክላሲፊኬሽን እና ኮፐን ኬገር ሞዲፋይድ ክላሲፊኬሽን። so the basic difference between them is that is the refinement of boundary አንደኛው ነገር ነው። ባውንደሪውን ሪፋይን ከማድረግ አንጻር ከኮፐን ይልቅ ኮፐን የኬገሩ ክላሲፊኬሽን ሞር ምንድነው ሪፋይንድ የሆነ ነው። ቴምፕሬቸር እና ፕሬሲፒቴሽን አጀስትመንት ላይም እንደዚሁ የራሱ ዲቴይልድ የሆነ ኮፐን ኬገር ዲቴይልድ ነው ቴምፕሬቸሩ ላይ ፕሬሲፒቴሽኑ ላይ፣ እንዲሁም ፕራክቲካል አፕሊኬሽኑም አፕሊኬቢሊቲውም በዚህም ይለያሉ ማለት ነው። ዘ ኮፐን ኬገሩ ሞር ኦፍ በአሁኑ ሰዓት ሞር አፕሊኬብል እና ዋይድሊ አክሴፕትድ የሆነው አፕሮች ይሄኛው ሞዴሉ ይሄኛው ነው ማለት ነው። ሶ እንግዲህ ቅድም ባልኳችሁ መሰረት የሁለቱም የአራቱም ፊደሎች ኦር ዞኖች ክላይሜቲክ ዞን ይጠቀማሉ። ኤ ቢ ሲ ዲ ኢ። ይሄ ሜጀር ክላይሜቲክ ታይፕ ይባላል። በሁለቱም ሜጀር ክላይሜቲክ ታይፕ ነው የምንለው። ሰከንድ ሌተር የሚባሉት they based or they classify based on precipitation pattern። ስለዚህ እነዚህ ላይ እነዚህን በመጨመር ፕሪሲፒቴሽን ጋር ያነጻጽራሉ። ሜጀር ክላይሜቲክ ዞኑ አለ። ሜጀር ክላይሜቲክ ማለት ለምሳሌ ኤ ትሮፒካል ቅድም ያልነው፣ ቢ ድራይ የሆነውን ኦር ደዘርቶችን ነው፣ ሲ እነዚህ ኮንቲኔንታል አካባቢ ያሉትን ቴምፕሬት የሆነውን፣ ዲ ኮንቲኔንታል፣ ኢ ፖላሩን ነው ኮንሲደር የሚያደርጉት። እነዚህ ከነዚህ ጋራ ትሮፒካል ሆኖ ከፕሬሲፒቴሽኑ አንጻር፣ ሆት ሆኖ ፕሬሲፒቴሽኑ፣ ኮልድ ሆኖ ፕሬሲፒቴሽኑ ምንድን ነው የሚመስለው፣ ሞንሱን ሆኖ ፕሬሲፒቴሽኑ ምንድን ነው የሚመስለው፣ ከድራይ የድራይ ሳመር ድራይ ከመሆኑና ዊንተር ድራይ ከመሆኑ፣ የት ላይ ዝናቡ መቼ ነው ሳመር ነው ዊንተር ነው ከሚለው ፕሬሲፒቴሽኑ የሚመጣበትን ወቅትም ከማሰብ አንጻር በዚህ መልኩ ይከፋፍሏቸዋል። ሶ አኑዋል አመቱን ሙሉ ዝናብ የሚጥል ከሆነ ኤሪያን ኤፍ እንለዋለን፣ ከፕሬሲፒቴሽን አንጻር ነው ኤፍ እንለዋለን። ሆት የሆነ ኤሪያ ከሆነ ኤች እንለዋለን። ኮልድ ከሆነ ኬ እንለዋለን። ሞንሱን ኤም ነው። ሳመር ድራይ በሳመር ጊዜ ድራይ የሆነ ኤስ ነው። ለምሳሌ ዘ ሜዲትራሊያን አይነቶች ኤስ ልንላቸው እንችላለን። ዊንተር ድራይ ሳመር ድራይ፣ ዊንተር ድራይ ደግሞ ኦልሞስት ብዙሃኑ የዓለም ሀገራት እዚህ ውስጥ እኛ ላይ መውሰድ ይቻላል። ዊንተር ድራይ ነን እኛን ይህንን ደብሊው ልንለው እንችላለን ማለት ነው። ሶ በዚህ መልክ ከነዚህ ጋር በማቀናጀት ሁለት መስራት ይቻላል ማለት ነው። ቤዝድ ኦን ፕሬሲፒቴሽን። ሰርድ ሌተር የምንላቸው ቴምፕሬቸርን ኮንሲደር ማድረግ ነው። እንዳልኳችሁ ይሄ ሜጀር ክላይሜት አለ ኤቢሲዲ። ፕሬሲፒቴሽን ሁለተኛ ነው። ሶስተኛው ቴምፕሬቸር ፓተርኑን ነው የምናየው። ስለዚህ ቴምፕሬቸሩ እነዚህ ቴምፕሬቸር ፓተርን ደግሞ በምንድን ነው የምንገልጸው? በስሞል ሌተር ኤ ቢ ሲ ዲ ነው። ፕሬሲፒቴሽኑን ኤፍ ስሞል ሌተር ኤፍ ኤች ኬ ኤም ኤስ እና ደብሊው ነው። ቴምፕሬቸር ግን ኤ ቢ ሲ ዲ ድረስ ነው። ሶ ኤችም አለው። ሶ እነዚህ ይሄ ማለት ለምሳሌ ኤ ማለት ዋርመስት መንስ ሳመር ቴምፕሬቸር ግሬተር ዛን 20 ዲግሪ ሴንቲግሬድ ከሆነ ዋርመስት የምንለው መንስ
ሳመር ላይ ከ22 ዲግሪ ሴንቲግሬድ በላይ ከሆነ ኤ እንለዋለን ያን አካባቢ። ከ22 ዲግሪ ሴንቲግሬድ በታች ከሆነ ዋርመስት መንዝ ሳመር ቴምፕሬቸሩ ቢ እንለዋለን። ቴምፕሬቸር ኮንስታንትሊ ግሬተር ዛን 10 ዲግሪ ሴንቲግሬድ ከሆነ ሲ እንለዋለን። አቨሬጅ ቴምፕሬቸር ኦፍ ኮልደስት መንዝ የሚባለው ሌዛን ኔጌቲቭ 38 ዲግሪ ሴንቲግሬድ ከሆነ ዲ እንለዋለን ማለት ነው። ሶ እነዚህ ይህንን አቀላቅለን አንድ ክላይሜቲክ ዞን መፍጠር ይቻላል ማለት ነው። ኤኤፍ ቢባል ለምሳሌ ኤኤፍ ቢባል ትሮፒካል ሆኖ ላይክ ኢኳቶሪያል ሬንፎረስት አይነቱ አመቱን ሙሉ ዝናብ የሚጥልበት ኤሪያ ማለት ነው። ኤኤፍ ካለ እንደዚህ አይነት ስር መፍጠር ይቻላል ማለት ነው። ዲቴል እዚህ እናያቸው። ለምሳሌ ትሮፒካል ኤ ትሮፒካል ያልነው ኤ ነው። ኤኤፍ ቢሆን ትሮፒካል ሬንፎረስት ነው ሪፕሬዘንት የሚያደርግልን። ስለዚህ ኤኤፍ ላይ ትሮፒካል ሬንፎረስት ኦልዌይስ ሆት ኤንድ ሂውሚድ ዊዝ ይር ራውንድ ፕሪሲፒቴሽን ማለት ነው። ይሄኛው ኤኤፍ ካለ ሶ ትሮፒካል ሬንፎረስት ማለት ነው። ወይራስ ይሄኛው ላይ ኤኤም ካልነው ኤም ምንድነው ብያቸዋለሁ? ሞንሱን ነው ብያቸዋለሁ። ስለዚህ ትሮፒካል ሞንሱን ማለት ነው። ትሮፒካል ሞንሱን ማለት ደግሞ ዲፋይን ስናደርገው ቬሪ ሲሚላር ቱ ኤኤፍ ከዚህኛው ጋራ ኦልሞስት ኦልዌይስ ሆት ነው፣ ሂውሚድ ነው፣ በት ዊዝ ፕሮናውንስድ ድራይ ሲዝን። ድራይ ሲዝን የምንለው በግልጽ ይታወቃል ማለት ነው። እዚህ ላይ ቲፒካሊ 1 to 2 months። ስለዚህ ድራይ ሲዝኖቹ ይታወቃሉ። ይሄኛው ግን አመቱ ሙሉ ዝናብ ነው ብያቸዋለሁ። እዚህ ላይ ግን ድራይ ሲዝን የምንለው ይኖረናል ማለት ነው። ኤደብሊው ኦር ኤኤስ ከሆነ ትሮፒካል ሳቫና ማለት ነው። በምንድነው የሚገለጸው? ፕሮናውንስድ ዌት ኤንድ ድራይ ሲዝንስ ዊዝ ድራይ ሲዝን ላስቲንግ 3 or more months ማለት ነው። ስለዚህ ድራይ የምንለው ቢ ነው። ቢ ደብሊው ኤች ከሆነ ሆት ደዘርት ማለት ነው። ሆት ቴምፕሬቸርስ ቬሪ ሊትል ሬንፌል ማለት ነው። ይሄኛው በሶስት ፊደል ነው። ይሄኛው ላይ ቢ ደብሊው ኤች ነው፣ ሆት ደዘርት ማለት ነው። ቢ ደብሊው ኬ ከሆነ ኮልድ ደዘርት ነው። ኮልድ ደዘርቶች ናቸው። ኮልድ ዊንተርስ ዊዝ ፕሪሲፒቴሽን ሜንሊ ኢን ዊንተር ኦልሶ ቬሪ ሎ ፕሪሲፒቴሽን ኦቨርኦል ሊሆን ይችላል። ቢኤስኤች ከሆነ ሆት ሰሚ አሪድ የሆነ ኦር ስቲፕ ልንለው እንችላለን። ቢኤስኬ ኮልድ ሰሚ አሪድ ሊሆን ይችላል ማለት ነው። እዚህ ላይ ዲስክሪፕሽናቸውን ማየት ትችላላችሁ። ቴምፕሬት ላይ ሲ ነው። ሲኤፍኤ ከሆነ ሂውሚድ ሰብ ትሮፒካል ማለት ኖ ድራይ ሲዝን ነው። ይሄ እንግዲህ ሆት ሳመር ነው። ሚልድ ዊንተር ኤንድ ኖ ድራይ ሲዝን። ይሄ ቴምፕሬት ሆኖ ግን ዝናብ ያለው ነው ማለት ነው። ይሄኛው አመቱ ሙሉ ዝናብ ያለው ነው። ሲኤፍቢ ካል ማሪን ዌስት ኮስት ነው። ይሄ ሚልድ ቴምፕሬቸርስ ይር ራውንድ ሞደሬት ሬንፌል ኤንድ ኖ ድራይ ሲዝን። ዝናቡ ሞደሬት ነው በት ኖ ድራይ ሲዝን። ሲኤፍቢ ሲኤፍሲ ካል ሰብፖላር ኦሽኒክ ነው። እንደዚህ ያለ ኮልድ ዲ ላይ እንሄድ። ዲኤፍ ኮልድ ዲ ነው ብለናል። ኮልድ ሶ ዲኤፍ ነው የሚሆነው። ሆት ሳመር ኮንቲኔንታል ነው። ቅድም እንዳልኳችሁ ዲ ማለት ኮንቲኔንታል ነው። ስለዚህ ሪፕሬዘንት የሚያደርግልን ዲ ኮንቲኔንታል መሆኑን ነው። ኤፍ ደግሞ ምኑን ነው ብለናል? ፕሬሲፒቴሽን ነው። ኤ ደግሞ ቴምፕሬቸር ነው ሪፕሬዘንት የሚያደርግልን ማለት ነው። ሶ እንደዚህ እያደረግን ልንገልጸው እንችላለን ማለት ነው። ፖላር ኢቲ እና ኢኤፍ ነው። ኢቲ ተንደር ነው። ሶ ኢ ፖላር ነው ብለናል መጀመሪያ። ሶ ቲን ከጨመር ተንደር ነው። ኮልድ ይር ራውንድ with short cool summer and long harsh winters precipitation is low but sufficient for plant life in summer። ይሄ ተንደራ ላይ ፕላንት የተወሰነ ሳመር ላይ ይፈቅዳል ማለት ነው። ኢኤፍ ከሆነ ግን አይስኬፕ ነው። extremely cold year round with no true summer and permanent ice cover ነው ይሄኛው። ሶ ይሄ በዚህ መልኩ ምን ልናደርግ እንችላለን? የኮፐንሃገር ክላሲፊኬሽን በዚህ መልኩ እስከ 4 ድረስ ፊደሎችን አንድ ላይ በማድረግ ሊፈጠር እንደሚችል መረዳት ይቻላል ማለት ነው። ተማሪዎች የዛሬው ሌሰናችንን በዚህ አጠናቀናል። በቀጣይ በሌላ ቪዲዮ እስከምንገናኝ ደህና ቆዩኝ።